በዘላለም ፍቅር የወደደው እስራኤልን እኮ ነው። እንድትይዙልኝ እፈልጋለሁ። እስራኤልን እኮ በዘላለም ፍቅር ምን ብሏታል? ወዷታል። በጆቼ መዳፍ አይኔ ብሌንን እንደሚነካ ነው። ማንን የሚነካ? ይሄንን ያለው እኮ እግዚአብሔር አይኑ አይጠፋም። አግዚአብሔር እስቲ አጠገባችሁ አይኑ አይጠፋም በሉ። አይኑ ካልጠፋ እስራኤል አጠፋ። ሲምፕል የሆነ ካልኩሌሽን ነው የምነግራችሁ። እናንተን የሚነካ ማንን እንደሚነካ ነው። ስለዚህ እስራኤልን አጠፋለሁ ማለት ማንን ማጥፋት ነው? እሺ፣ እነሱን ለማጥፋት መሞከር የእግዚአብሔር እጆቹ መዳፍ ላይ ያለውን ምን ፕሪንት ለማንሳት ነው። ምክንያቱም በእጆቼ መዳፍ ምን ብዬሻል? በዘላለምስ ፍቅር። ስለዚህ እስራኤልን የወደደው በምን አይነት ፍቅር ነው? እምቢ ስትለውስ? ይውላችሁ፣ እምቢም ስትለው ይወዳታል፣ እሽም ስትለው ይወዳታል፣ ስታምጽም ይወዳታል፣ ስጠላውም ይወዳታል፣ ልጁንም ስትገልበት ይወዳታል። ሄሎ። ስለዚህ እዛ ጋ ያለ የማይቀየር ነው። ስለዚህ እግዚአብሔር እንደዚህ አለ፣ ይሄ ህዝብ ጨካኝም ቢሆን ይሄ ህዝብ አመጸኛም ቢሆን አለ እንዲህ አደርጋለሁ፣ ህዝብ በማይሆነው ህዝብ ምን እላቸዋለሁ? አስቀናችኋለሁ። አህዛቦች ጋር ሄጄ የወንጌልን ክብር በእነርሱ ገልጥና የመንግስቴን ውበት በእነሱ ማሳየት ጀምርና እኔ የላኩላችሁን መሲህ እነሱ በመቀበላቸው እነርሱ ጋር የሚሆነውን በጎነትና ቸርነት፣ እነርሱ ጋር የሚሆነውን የእግዚአብሔርን ኃይል መለቀቅ፣ እነርሱ ጋር የሚሆነውን ከሙታን መነሳት፣ እነርሱ ጋር የሚሆነውን ከአይነ ስውርነት መፈወስ፣ ዲዳ መናገር፣ ደንቆሮ መስማት፣ አንካሶች መፈወስ፣ የመጨረሻውን ዘመን ሪቫይቫል ስታዩ ለካ በእኛ መሲህን የሚጠቀሙት ብላችሁ መቅናት ትጀምራላችሁ። የመጨረሻው ዘመን ሪቫይቫል ወደ ቤተ ክርስቲያን የሚመጣው ዋነኛ ምክንያቱ የመጨረሻውን ዘመን መከር በዓለም ዙሪያ ለመሰብሰብ የነፍሳቶችን መከር ለማስገባት ብቻ አይደለም፣ እስራኤልን ወደ ቀደመው ቅናቷ እንድትመለስ ለማድረግም ነው። አብራችሁኝ ናችሁ? አንድ ነገር ላሳያችሁ። ታስታውሱ እንደሆነ ሐዋርያት ሥራ መጽሐፍ ላይ እንግዲህ ሳስተምር ውስጤ እንደሚፈሰውን የሚሄደው ስለዚህ ምዕራፉን ባልጨርሰው የሆነ ሰዓት ላይ ጨርሰዋለሁ፣ ኔክስትም ልጨርስ እችላለሁ። እንደዚህ ይላል መጽሐፍ ቅዱስ፣ ሐዋርያቶችም በመንፈስ ቅዱስ ከተሞሉ በኋላ እግዚአብሔርም በሐዋርያት ላይ እጅግ ብዙ ድንቅና ተአምራት ያደርግ ነበረ ይልና በሰው እጅ የማይቻሉ ነገሮችን በሐዋርያቶች ማድረግ ጀምሮ ነበር። ታስታውሱ እንደሆነ ሽባዎች ምን ይሉ ነበር? ይነሱ ነበረ። እውሮች ይበራሉ፣ ሙታንስ ይነሳሉ። ከነ ጭራሹ መጽሐፍ ሲናገር በሐዋርያቶቹ አካባቢ የሚቀመጡ በሽተኞች ሳይቀሩ ምን ይሆኑ ነበር? ይፈወሱ ነበረ። ምን ማለት ነው? በወቅቱ በመሲሁ የሚያምኑት ሰዎች የሚታይ ልዩነት ያለው ኑሮ ጀምረው ነበር። እና ምን አሉ? ካህናትና ኢየሱስን የገደሉት ሰዎች ተሰበሰቡና እንዲህ ብለው ተናገሩ። የዛ አሳች ተከታዮች አይደል ያሉት የሚታይ ምን ምልክት እያደረጉ እንክደው ዘንድ የማንችል እንደብቀው ዘንድ የማንችል ነገር እያደረጉ ነውና ዝም እንል ዘንድ አንችልም። ምን ማለት ነው? የሚታይ ግሎሪ፣ የሚታይ ተአምራት፣ የሚታዩ ምልክቶች በመደረግ የእስራኤልን ሊቀ ካህናቶችና ሸንጎች ኢየሱስን የገደሉትንና ኢየሱስን አሳልፈው የሰጡትን እንዳስደነገጠ ማለት ነው። የመጨረሻዋ ዘመን ቤተ ክርስቲያንም ልክ የበዓለ ሃምሳ አይነት ሪቫይቫል በዘመን መጨረሻ ላይ ተመልሶ ይመጣላታል። ያ ሲሆን እኛ አዳራሽ ልንሞላ ሳይሆን የእግዚአብሔር የመጨረሻው ዘመን ፕሮግራም እንዲፈጸም በምናሳየው ዴሞንስትሬት በምናደርገው የክብር መገለጥ የሚቀና ህዝብ ይነሳል። አይሁዶች መቀናት ይጀምራሉ። በማስም ነው በመሲሁ ስም የነሱህን መሲህ ተጠቅመን የምናደርገውን ነገር ሲያስቡ ለወንጌል ልባቸው መከፈት ይጀምራል። እሱ ብቻ አይደለም። ባለፈው ጊዜ አስተምሬያቸዋለሁ። ማክሰኞ ሳስተምር ትዝ ይላችሁ እንደሆነ የአህዛቧ ቤተ ክርስቲያን ወኪልና ምሳሌ የነበረችው ማ? ሩት። ትዝ ይላችኋል? ሩት ለኑኃሚን በጎነት አደረገች እኮ ይላል። ካስታወሳችሁ ከቦኤዝ ያገኘችውን ተረፈ ምርት አይደለ እንዴ ይዛ ወደ ማ ትሄድ ነበረ? ወደ ኑኃሚን ትሄድ ነበረ። ኑኃሚንን ባገኛቸች ጊዜ ዛሬ የሄድኩበትና ቃርሚያ የቃረምኩበት ቦታ ቢጠጭ አትርፍ ያለኝ እንደገና ደግሞ ላንቺ የሚሆን አይደል? የመጨረሻዋ ዘመን ቤተ ክርስቲያን ለአይሁዶች የሚሆን ኢኮኖሚ ይዛ ትሄዳለች። ይወላችሁ ይውልሲ አሁን ኦሬዲ ጀምሯል። እኛ አፍሪካ ውስጥ ስለሆንን ነው እንጂ በጣም የአሜሪካ ትልልቅ ቸርቾች ኢንቨስት ማድረግ ጀምረዋል። ለመንግስት ጊፍት ይሰጣሉ፣ ለእስራኤል መንግስት ገንዘብ ያፈሳሉ፣ ሄዶ ኢንቨስት ያደርጋሉ። ለምን ሲባል የእግዚአብሔርን በጎነት በዚህ በማሳየት መሲሁ ይሄንን እንድናደርግ አዞናል እያሏቸው ነው።
ታውቃላችሁ አሁን በዚህ ጊዜ ማለት ነው በእስራኤል ውስጥ በአሜሪካ ውስጥ ያሉ ትልልቅ የቸርች መጋቢዎችና ፓስተሮች በኦፊሻል በቤተ መንግስት ደረጃ ማለት ነው ተቀባይነት ኖሯቸው ሀገራቸው ላይ ወንጌል እንዲሰብኩ የእስራኤል መንግስት ፈቅዶላቸው ቲቢኤን ዴይስታር ጋድ ቲቪ የሚባሉ ቴሌቪዥኖች ሳይቀሩ ስቱዲዮ ከፍተዋል። የመጨረሻው ዘመን ላይ የኢየሱስን መምጣት በቲቪ ሁሉ ሳያስተላልፉት አይቀሩ። እየቀለድኩ መስሏችሁ ነው? ምክንያቱም እግዚአብሔር ራሱን ያለ ምስክር አይተውም። በመምጣቱ ምድር ሁሉ መምጣቱን ታያለች። ይኸውላችሁ በአንድ ቦታ ላይ የሚሆንን ነገር ቴክኖሎጂ ዛሬ በያለንበት ቦታ እንድናይ ያረዳን አይደል? አይደል እንዴ? አንድ ቦታ እኮ የተፈጸመ ነገር 7 ሰከንድ ሳይቆይ ማለት ነው እኛ ጋር እኮ ይታያል። ሄሎ፣ ምን ማለት መሰላችሁ? እግዚአብሔር ነገርን ሁሉ የሚያደርገው ከራሱ ፕሮግራም አኳያ ነው። መሲሁም በደብረ ዘይት ተራራ ላይ ሲመጣ የሚዘግቡ ሚዲያዎች ይኖራሉ። ሄሎ፣ አሁን እንዲህ አይነት ትምህርት ስናስተምር ለብዙዎቻችሁ በጣም ትንሽ ድንግጥ የሚያደርጋችሁ ከዚህ በፊት የሰማችኋቸው ትምህርቶች ይሁን የተመናፈሱ ናቸው። መጽሐፍ ቅዱሳዊ ይዘታቸውን ያልጠበቁ። ኢየሱስ ሲመጣ የሚመጣው የት ነው ተባብለናል? የምን ተራራ ላይ የሄደው ከየት ነው? እንዲሁ ይመጣል የተባለው የት ነው? እዛ ደብረ ዘይት ላይ ነው የሚመጣው። ደብረ ዘይት ላይ ሲመጣ የሆነ የመምጣቱ ነገር የሚታይበት ክልል ሊኖር ይችላል። በመምጣቱ ግን የሚዘገብ ዘገባ አለ። ክብር ለእግዚአብሔር ይሁን፣ አሜን። በዛ ክብር ዘገባ ላይ እኔና እናንተ እዚህ አንኖርም፣ አንፎርቹኔትሊ። ምክንያቱም ቲቪ ማየት አይጠበቅብንም። በማይበሰብስ አካል አብረን ነው የምንመጣው። እኛ ከተነጠቅን በኋላ የሚሆን ነገር ስለሆነ በምድር ለሚኖሩት ግን በየሀገሩ ላሉና ለተበተኑት አህዛብ ግን ይሄ ቴክኖሎጂ የክርስቶስ ኢየሱስን መምጣት እንዲያዩ ያደርጋቸዋል። ሄሎ፣ አግኝታችሁኛል? ይሄ አሁን አይመስልም አይደል? ከቆየን እናየዋለን፣ ከተነጠቅን እንታያለን። አንድ ላይ ከቆየን ያልኩት ባንቆይ ደስ ይለኛል፣ ብንነጠቅ ጥሩ ነው። ኤኒዌይስ አሁን እንደዚህ ይሆናል። እንድትይዙልኝ የምፈልገው ነገር ይሄ መጽሐፍ ቅዱስ ሐሳብ ስለሆነ ኑኃሚንን ሩት በማትረፏ እንደባረከቻት የመጨረሻዋ ዘመን ቤተ ክርስቲያን እንዲህ ማድረግ ትጀምራለች። አፍሪካን ወክለው እየሄዱ ያሉ ሰዎች አሉ። እነ ፓስተር ክሪስ አፍሪካን ወክለው ገንዘብ ይዘው ኢየሩሳሌምን ሊባርኩ በኢየሩሳሌም የልደት ቀን ኦፊሻሊ ሄደው ኢየሩሳሌምን ሄደው ባርከዋል በገንዘብ። ደስ አይልም? የኢትዮጵያ እድል እስኪመጣ ድረስ እንጸልያለን፣ ግን እናደርጋለን። ለመሰላችሁ ፎር ኤቭሪ ፔኒ ፎር ኤቭሪ ዳላር ዩ ኢንቨስት ኢን ዳት ኔሽን እግዚአብሔር የበረከት እጁን ወደዚህ ይዘረጋል። የሚባርኩን ለሚረግሙ ደግሞ እርግማናቸውን ይቀበል፣ የሚጠሉ ይጠላሉ አይደል ያለው። ስለዚህ እግዚአብሔር ቢያንስ ማለት ነው በገንዘብ ባንደርስ በአቋም ደረጃ ግን ደጋፊ መሆን አለብን። ሀገራችን፣ መንግስታችን እስራኤልን የማይጠላ መንግስት ሆኖ እንዲገለጥ መጸለይ አለብን። ሄሎ፣ እየሰማችሁ ነው? ኤኒዌይስ እዚህ ድረስ እንደው ለአዌርነስ ካልኳችሁ መጽሐፍ ቅዱስ ሲናገር የመጨረሻው ዘመን ታዲያ የእስራኤል የመዳኗ ምክንያት ምንድን ነው ሲባል የአህዛቧ ቸርች እስኪቀኑ ድረስ በክብርና በሞገስ በብልጽግና ስለምትሞላ በጎነትና ቸርነትን ደግሞ ስለምታደርግላቸው በዚህ ውስጥ ያለ የልብ ልስላሴና የልብ መመለስ ይፈጠራል ብሎ ጳውሎስ ይናገራል። ምዕራፍ 11 ጋር እንግባ። ቁጥር 1 ምን ይላል? እንግዲህ እግዚአብሔር ህዝቡን ጣላቸውን? ምንድነው የሚለው? ጣላቸውን ካለ በኋላ ምን ይላል? እላለው ካለ በኋላ ምን አለ? አይደለም። አስረግጦ ነው የሚናገረው። ምን አላለም? አልጣላቸውም። እነማንን? እስራኤልን። ለጊዜው እምቢ ቢሉትም፣ ለጊዜው እጆችን ዘርግቶ ሲጠራቸው እሺ ባይሉትም፣ ለጊዜው በአመጽ ቢገፉትም፣ እግዚአብሔር ግን ህዝቡን ምን አይልም? አይጥልም። እስቲ በደንብ እንድትሰሙ ፈልጋለሁ። እዚህ ጋር እኮ ህዝቡ አይደል የሚለው? አይደል እንዴ የሚለው? ኦኬ፣ እሺ። ጴጥሮስ እኮ ስለኛ ሲያወራ እንደዚህ ብሏል። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ህዝብ አይደል የሚለው? ሆናችኋል፣ ተደርጋችኋል እኮ ነው የሚለው። አስቀድማችሁ ወገን አልነበራችሁም፣ አሁን ግን ወገን ሰጥቷቸዋል። በክርስቶስ ኢየሱስ እግዚአብሔር ሌላ ህዝብ ፍለጋ ወጥቶ ከአህዛብ ህዝብ ሰርቷል። ያ ማለት ግን እስራኤልን መተኪያ አይደለም።
እኛም የእግዚአብሔር ምንድን ነን? ህዝብ ነን በመሲሁ በማመናችን። እነሱ ደግሞ በአብርሃም ምርጫ የእግዚአብሔር ምንድን ናቸው? ህዝብ ናቸው። ስለዚህ እዚህ ጋር ሲናገር እንዲህ ይላል፣ እግዚአብሔር ህዝቡን አይደል የሚለው? ምኑን? ህዝቡን ሂዝ ኦውን ፒፕል፣ ጣላቸውን አይደለም። ከዛ እንዲህ ይላል፣ እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና አይደል የሚለው? አሁን ተመልከቱ፣ ምሳሌ ሲሰጣቸው እንዲህ አለ፣ ጥሏቸዋል ካለ በኋላ አልጣላቸውም ካለ በኋላ በመካድ በመካድ ከሆነ፣ በማሳደድ በማሳደድ ከሆነ፣ በመግፋት በመግፋት ከሆነ እኔ አለው ይኸው፣ እኔ እኮ ገፍቼዋለሁ አለ ኢየሱስን፣ እኔ እኮ አሳድጄዋለሁ፣ እኔ እኮ ሰዎችን አስገድያለሁ እንደማለት ነው። እኔ እኮ ቤተ ክርስቲያንን ያለ ልክ ምን ብያለሁ? ገፍቻለሁ፣ ወንጌሉን ተቃውሜያለሁ። እንደዛም ሆኖ ግን ገብቶልኛል፣ እንደዛም ሆኖ በመገለጥ ምን ብሎኛል? አድኖኛል። እኔን ያዳነ እነርሱንም ያድናል ነው። እኔን ያየ እግዚአብሔር እነርሱን ምን ይላል? ያያል። በአመፅ ከሆነ እኔም አመፀኛ ነኝ፣ በመግፋት ከሆነ እኔም ምን ብየዋለሁ? ገፍቼዋለሁ። ግን መግፋታቸውን አልፎ እነርሱም ጋር ይሄዳል፣ እኔ ጋር መግፋቴን አልፎ እንደመጣ አብረነን ቀጥለን እናንብብ። ከዛ እግዚአብሔር አስቀድሞ ያወቃቸውን ህዝብ ምን አላላቸውም ይላል? አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ከዛስ ጌታ ሆይ ነቢያትን ገደሉ፣ መሰዊያዎችንም አፈረሱ፣ እኔንም ብቻዬን ቀረው፣ ነፍሴንም ይሸዋታል። ነገር ግን አምላካዊ መልስ ምን አለው? ለበዓል ያልሰገዱ 7000 ሰዎች ለእኔ ምን ብያለሁ? ልክ እንደዚሁ በአሁኑም ዘመን አለ ደግሞ በጸጋ የተመረጡ ቅሬታዎች አዎ ልክ በኤልያስ ዘመን ቅሬታዎች እንደነበሩ በመጨረሻውም ዘመን እግዚአብሔር የራሱን የጸጋ ቅሬታዎች በእስራኤል ምድር ያገኛል። አሜን። ስለዚህ እግዚአብሔር ኤልያስ እኮ እኔ ብቻ ቀረው ሲል አንተ ብቻ አይደለም አሉኝ እንዳለ፣ ልክ እንደዚሁ የማይድኑ በሚመስልበት ዘመን የሚድኑ እስራኤላውያኖች ይኖራሉ። አሜን። እሺ ቀጥለን እናንብበው። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ይልና፣ በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ እርቷልና ይላል። ስለዚህ በመሲሁ የሚያምኑ ሰዎች ይኖራሉ። አሁን ያዙልኝ፣ ጳውሎስ ሲናገር እንዲህ ነው ያለው፣ አሁን በመሲሁ እያመኑ ያሉ እሱ በጻፈበት ዘመን ማለት ነው፣ እያመኑ ያሉ አይሁዶች አሉ አለ። እነዚህ አይሁዶች ልክ በኤልያስ ዘመን በቅሬታ እንደነበሩ እስራኤልን እግዚአብሔር እንዳልተወ ለኤልያስ እንደነገረው ልክ እንዲሁ ምሳሌ ሆነው የኔና የኔ ወዳጆች ከአይሁድ ወገን ሆነን ጸጋን በመቀበላችን ያመንነው ሰዎች የወደፊቱ የእስራኤል መዳን ቅምሻዎች ነን። አሁንም እግዚአብሔር እስራኤላውያኖችን በጸጋ የማዳን ፕሮግራሙን ይቀጥላል ነው። ተግባባል። ስለዚህ በመጨረሻውም ዘመን ኢየሱስ በመምጣቱ እስራኤል በምንድን ነው የሚድነው ሲባል፣ ኖርማሊ በሙሴ ሕግ አይደለም የሚድነው፣ የወጉትን ምን በማለት በማየት ባለፈው ታስታውሳላችሁ፣ ኢየሱስ ክርስቶስ ከሙታን በተነሳ ጊዜ ፐርፐዝሊ በመለኮት ምክር በሰውነቱ ላይ የቀረ ምልክት አለ ብያቸዋለሁ። የተወጋ ጎኑ አለ፣ የተወጉት እጆቹ አሉ። ለምንድን ነው እንደዛ የሆነው? የማይበሰብስ አካል ሲለብስ ይሄንን ይዞ መነሳት ነበረ ስትሉ፣ የእግዚአብሔር አጀንዳ የመጨረሻው ዘመን የአይሁዶች መዳን የሚፈጸመው የወጉትን ምን በማለት ነው። ስለዚህ የወጉትን ለማወቅ የተወጋውን ማየት አለባቸው። ስለዚህ ልክ እጁን ሲያሳያቸው፣ ጎኑን ሲያሳያቸው የወጉትን የመጀመሪያው መሲህ እሱ እንደነበረ ያምኑና ለእርሱ ማልቀስ ይጀምራሉ፣ ሶሪ ማለት ይጀምራሉ። ይቅር በለን ሲሉት መዳን ይሆናል። አሜን። በነገራችን ላይ እናንተም የተወጋውን አይታችሁ ይቅር በለን ብላችሁ እኮ ነው የዳናችሁት። እኔና እናንተ እኮ የሰበኩን ስለ ኃጢአታችን ምን ያለውን የሞተውን በምን ላይ ስለኛ የተመታውን የተወጋውን አይደል እንዴ? ከሙታን እኛን ለማጽደቅ የተነሳውን ምን ብለን አምነን ይቅር በለን ስንለው ምን አለን? ዳንን። እነርሱም ደግሞ የተወጋውን በማየት አምነው ይቅርታ ሲሉት ምን ይሆናሉ? እኔና እናንተ ለመዳን ቅስበት እንደሆነ የተፈለገው እነሱም በቅስበት ይድናሉ። አሜን። አብራችሁ ናችሁ። ስለዚህ የእኛና የእነሱ መዳኛችን ማን ነው ማለት ነው? ክርስቶስ ኢየሱስ ነው፣ በጸጋ ነው። ስለዚህ በመጨረሻው ዘመን ኢየሱስ ክርስቶስ የሚመጣው በህዝቡ ላይ ሊፈርድ ሳይሆን ህዝቡን ሊያድን ነው። አሜን።
ከዚህ ጋር ተያይዞ የመጨረሻው ዘመን ላይ ከአህዛብ ጋር ያላት ግንኙነት፣ እስራኤል ላይ የሚኖሩ ጦርነቶች ምናምን የሚባሉትን ነገሮች ሌላ ትምህርት ስለሆነ ይህንን ስንጨርስ የምንቀጥለው ነገር ይሆናል። ቀጥለን እንሂድና እንዲህ የሚለውን ቃል እናንብብ። እሺ፣ እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙም፣ የተመረጡት ግን አገኙት። ሌሎቹም ምን አሉ ይላል? ምን አሉ? እንግዲህ ተመልከቱ፣ የፈለጉትን እስራኤል የሚፈልጉትን ምን አላሉ? አላገኙም። ኤክስፔክቴሽናቸው አልሞላላቸውም። የመሲሁን አመጣጥ፣ የዳዊትን ልጅ ክርስቶስ ኢየሱስን የጠበቁበት መንገድ ትክክል አልነበረም። እንደውም ኢየሱስ የሰው ልጅ ሊገደል ይገባዋል፣ በሶስተኛው ቀን ከሙታን ይነሳል ሲላቸው በመጽሐፉ ክርስቶስ እንዳይሞት አይደል ያሉት፣ ለዘላለምም እንዲኖር ሰምተናል አንብበናል። እንዴት ሞታለሁ ትላለህ ሲሉት ያልገባቸው ነገር የሚፈልጉትን አይደለም ያገኙት፣ የሚፈልጉትን በፈለጉት መንገድ አላገኙትም። ስለዚህ ቅሬታዎቹ የተመረጡት ግን አገኙት አይደለ እንዴ? ከነሱ መሃል አሁን ግን መጽሐፍ ቅዱስ ሲናገር ሌሎቹ ደግሞ ምን አሉ ይላል? ደነዘዙ። እንዲሁም አይኖቻቸው እንዳያዩ ጆሮአቸውም እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏልና። ዳዊት ደግሞ ማዳቸው ወጥመድና ሸክላ ማሰናከያን ፍዳም ይሆንባቸው፣ አይኖቻቸውም እንዳያዩ ይጨልሙ፣ ጀርባቸውም ዘወትር አጉጥ ብሏልና። ከዛ መጽሐፍ ሲናገር እንዲህ ይላል፣ እንግዲህ የተሰናከሉት እስኪወድቁ ድረስ ነውን? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። ስለዚህ ለእኔና ለእናንተ መዳን የመጣበትና ለእኔና ለእናንተ የእግዚአብሔር ክብር የተለቀቀበት የመንፈስ ቅዱስ አገልግሎት የተጀመረበት አንደኛው ምክንያቱ እኛን ማዳን ሆኖ ሳለ ከዛ በኋላ ደግሞ ያለው ሌላ የመጨረሻው ዘመን ዋነኛ አጀንዳው ማንን ማስቀናት ነው? እስራኤልን። ለምን? እስራኤላውያኖች ሊድኑ የሚችሉት በመቅናት ብቻ ነው። እግዚአብሔር ያውቃቸዋል፣ እግዚአብሔር ያውቃቸዋል። ስለዚህ ይሄንን አደረገ ይልና መጽሐፍ ቅዱስ ሲቀጥል እንዲህ ይላል፣ ዳሩ ግን በደላቸው ተመልከቱ፣ እዚህ ጋር ለዓለም ባለጠግነት አብረንን መሸነፋቸው ለአሕዛብ ባለጠግነት ከሆነ ተመልከቱ፣ ምናቸው በደላቸው ምንድን የሚለው በደላቸው ለዓለም እሺ፣ መሸነፋቸው ለአሕዛብ ባለጠግነት ከሆነ ተመልከቱ። እነሱ እኮ ሲሸነፉ ሲበድሉ ምን ሆነ ነው የሚለው? የሚገርም እኮ ነው። የእነሱ በደሉ እንኳን በደላቸው እንኳን አሕዛብን ምን አድርጓቸዋል? እኛን ባለጠጋ እኮ አድርጎናል። የእነርሱ ምናቸው? ከእግዚአብሔር ጋር መጣላታቸው የእኛ ባለጠግነት ነው አይደል ያለው። መሸነፋቸው ለእኛ ለአሕዛብ መዳን ሆኗል አይደል እንዲህ ያለው። ከዛ ምን ይላል? ይልቁኑ መሙላታቸው ሳ ስለዚህ እንግዲህ ያስቡ፣ ጥላቸው እኛን ከእግዚአብሔር ጋር ካስታረቀን፣ በደላቸው እኛን ባለጠጋ ካደረገን፣ የጸጋ ባለጠግነቱን ወደ አሕዛብ ካመጣ፣ ንስሐ የገቡ ጊዜ ምን ይሆን ነው እኮ ካልኩሌሽን። ተመልከቱ፣ ቀላል ህዝብ አይደለም። ለዚህ ነው የወላችሁ፣ እያንዳንዱን እድል ባገኛችሁ ቁጥር ስለዚህ ህዝብ ያላችሁ እይታ ተስተካክሎ ልትጸልዩላቸው፣ ልትባርኳቸው፣ ካገኛችኋቸው ወንጌል ልትሰብኳቸው የሚገባው። ምክንያቱም የእግዚአብሔር አጀንዳን ተመልከቱ፣ አንድ ትንሽ ሀገርን፣ አንድ ትንሽ ህዝብን፣ የዓለምን አሕዛብ በአጠቃላይ ዴስቲኒ እንድታሽከረክር መረጣት። የምርጫ ጉዳይ ነው። ከዛ በኋላ ሲቀጥል እንደሚልዩ ለእናንተም ለአሕዛብ እናገራለሁ። እስቲ ለእኔ ይናገራል በሉ። እኔ የአሕዛብ የእናንተ ሐዋርያ በሆንኩ መጠን አለ ጳውሎስ ስጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን። ተመልከቱ የጳውሎስ ኢንቴንሽን ደግሞ አለ፣ ለአሕዛብ እንደተላኩ አውቃለሁ፣ ለእናንተ ወንጌል እንድናገር ነው የተላኩት፣ ግን በዚህ ውስጥ ደግሞ ስጋዬ የሆኑትን ምን ብዬ አስቀንቼ ለእናንተ የተገባው የተስፋ ቃል እምቢ ስላላችሁ አሕዛብ ላይ ሲሰራ እዩ እያልኩኝ ማለት ነው። እናንተን በጸጋው ወንጌል ስደርስ እናንተ ላይ የሚገለጠው በጎነት፣ የእግዚአብሔር ውበት፣ የዘላለም ሕይወት፣ የመንግስቱ አቅርቦትና ባርኮት እነርሱን ምን እንዲል
እንዲያስቀናቸው በዚህም ደግሞ አንዳንዶች ምን እንዲሉ እንዲድኑ ስለዚህ የመዳናቸው ጉዳይ ከመቀናታቸው ጋር ተያይዟል። ከዛ በኋላ ሺ እንደዚህ እናድርግ ቁጥር 15 ን አንብቡልኝ ቺን ተናግሬ በጨረስ የነርሱ መጣል ለዓለም ምን ከሆነ መታረቀ ከሆነ እሺ ከሙታን ከመጣ ህይወት በቀር መመለሳቸው ምን ይሆን? በደንብ ስትዩት ሲጣሉ ከእግዚአብሔር ጋር ሲጣሉ በመሲሁ በኩል አልታረቀህም ብለው መሲሁን ሲገፉት አይደለም ይላል ሲገፉት ምን ሆነ? ለዓለም ምን ሆነ? መታረቅ ከሆነ አለ የእርቅ ወንጌል ለዓለም ከተነገረ የጥል ግድግዳ ከፈረሰ በእግዚአብሔርና በሰው መካከል የነበረው የኃጢአት ዋጋ ተከፍሎ ሰውና እግዚአብሔር መታረቅ የሚችልበት የክርስቶስ የመስቀል ሥራ ከጸደቀ አለ እነርሱ መሲሁን ሲገሉት ዓለምና እግዚአብሔር ከታረቀ አይደለም ይላል ከዛ ምን ይላል ከሙታን ከመጣ ህይወት በቀር መመለሳቸው ምን ይሆን አይደለም ይላል እና ምንድነው ያለ ያለው ሲጣሉ የዓለም እርቅ ከመጣ ከእግዚአብሔር ጋር አይደለም ይላል ቢመለሱ ምንድነው የሚሆነው ሲል ጳውሎስ እንደዚህ ያለ እነሱማ ሲመለሱ የሚሆነው የሙታን ትንሳኤ ነው ሄሎ ስለዚህ የሙታን ትንሳኤ በምድር ላይ የሚሆነው መቼ ነው ካላችሁኝ እስራኤል ከእግዚአብሔር ጋር ስትታረቅ ነው ምን ማለት ነው የኛ የሙታን ትንሳኤና የእስራኤል መታረቅ እኩል ነው ኮይንሳይድ የሚያደርገው ሄሎ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ በመለከት ድምጽ ጌታ ኢየሱስ ክርስቶስ ከሰማይ አይደለ እንዴ በእግዚአብሔር ትእዛዝ ከመላእክቶችና ከቅዱሳን ጋር ምን ይላል ይመጣል ይልና ከዛ በኋላ በክርስቶስ ሆነ ምን ያሉት ያንቀላፉት ምን ይሆናሉ የማይበሰብሱ የማይሞቱ ሆነው ምን ይላሉ ይነሳሉ እኛም ደግሞ በህይወት ያለነው ምን እንሆናለን በቅስበት አይን እንቀየር ጌታን ምን ለማለት ለመቀበል ምን እንሆናለን በአየር እንነጠቃለን ወዴት እንዲመጣል እንቀበለው ወደ ኢየሩሳሌም ስለዚህ ይወላችሁ የኢየሩሳሌም መዳንና የሙታን ትንሳኤ እኩል ነው የሚሆነው አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ ነገር ግን ወንድሞች ሆይ በክርስቶስ ሆኖ ስላንቀላፉት ይህንን ታውቁ ዘንድ እንወዳለን አይደል ያለው ከዛ በኋላ እንደዚህ ያለ በክርስቶስ ሆኖ ያንቀላፉትን እኛ በህይወት ያለነው ምን አንላቸው አንቀድማቸው ጌታ ራሱ በእግዚአብሔር ትእዛዝ ከሰማይ በመለከት ድምጽ አይደል ከመላእክቱና ከቅዱሳኑ ጋር ይመጣልና የሞቱትም ወይም ያንቀላፉትም የማይሞቱ ሆነው ምን ይላሉ ይነሳሉ አይደል ይላል በጣም ጥሩ ያንቀላፉት በምድር ላይ ተተው ተሄዱት ምናቸው ነው ስጋቸውን ነው ስጋቸው ምን ብሏል በስብሷል አፈር ውስጥ ነው አይደል እንዴ መንፈሳቸው የት ነው ስለዚህ በክርስቶስ ሆኖ ያንቀላፉትን ይላልኩ ተሰሎንቄ ለጌታ ከርሱ ጋር ይዟቸው ይመጣል ስለዚህ አሁን የት ነው ያሉት በሰማይ ማጋር ነው ያሉት ክርስቶስ ጋር ነው ስለዚህ ሲመለስ እነዚህን ጻድቃን መንፈሶች ይዟቸው ምን ይላል ነው የሚለው ይመጣል በመምጣቱ የነዚህ የጻድቃን መንፈሶች ደግሞ ሰውነት ካለበት ቦታ ልክ የኢየሱስ ሰውነት እንደወጣ ምን ይሆናል ይወጣና በአየር መንፈሳቸውና አካላቸው ሊጋጠም ይሄዳል ሄሎ አብረነን ልክ እነሱ ከሙታን ተነስተው ከመንፈሳቸው ጋር በአየር ላይ ሲጋጠሙ በዛው ደግሞ ቅስፈት እኛ መንፈሳችን በስጋችን ውስጥ ያለ ነው እኛ በህይወት ያለ ነው ምን እንሆናለን በቅስፈት አይን ምን እንላለን እንለወጣለን ይሄ ቅስፈት አይን ማለት አይናችሁን እንዲብላችሁ እስክትከፍቱ ድረስ ያለችዋን ክፍተት ባልሞላ ጊዜ ማለት ነው ማለት ማይክሮ ሰከንድ በሚሆን ሰዓት ውስጥ ምን እንሆናለን እንቀየርና ከነርሱ ጋር ጌታን ልንቀበል ምን እንላለን እንነጠቃለን ስለዚህ አሁን ልክ በሰማይ ታላቅ ሰራዊት እንሆነና ጌታ ወዴት እየመጣ ነው ወደ ኢየሩሳሌም ምክንያቱም ኢየሩሳሌም ያሉት ጠርተውታል ምን ብለው በጌታ ስም የሚመጣ የተባረከ ነው ብለው ጠርተውታል እነርሱን ሊያድን ሲመጣ በዛው ደግሞ ሙሽራይቱ ሙሉ መሆን ስላለባት በህይወት ያለነው በቅስፈት አይን እንቀየራለን በክርስቶስ ያንቀላፉት ደግሞ የማይበሰብስ ሆነው ምን ይላሉ ይነሳሉ በሰማይ ትልቅ ሰራዊት እንሆንና አንድ ላይ ተጋጥመን ምን እንላለን
እንመለሳለን። ይሄ ሬቨሌሽን ጳውሎስ ስለገባው እንደዚህ ያለ መጣላቸው ያህዛብ ጠብ ከሆነ ያህዛብ መዳን ከሆነ መውደቃቸው አህዛብን ካዳነ መመለሳቸው ከሙታን ከሚመጣ ህይወት ትንሳኤ በቀር ምን ሊሆን ይችላል? ስለዚህ የሙታን ትንሳኤ መች ነው የሚሆነው ብለው ሰዎች ከጠየቋችሁ ቤተክርስቲያን ስትዘጋጅና እስራኤል መሲሁን ልትቀበል ሬዲ ስትሆን ነው የሚሆነው። ሄሎ። ስለዚህ ያ ቀን እንዲመጣ ከፈለግን ያ ቀን እንዲመጣ በቅዱስ ኑሯችን እግዚአብሔርን በመምሰል የመንግስት ወንጌል መስበክና እግዚአብሔርን መጠባበቅ ብቻ ሳይሆን የእስራኤልን መዳን እንዲፋጠን መጸለይና መስራት አለብን። የተያያዘ ነገር ነው። ምክንያቱም እግዚአብሔር አንዱን ጨርሶ ወደ አንዱ አይደለም የሚሄደው፣ ሁለቱንም እኩል ነው የሚይዘው። አሜን። አብራችሁ ናችሁ? ኦኬ። መጽሐፍ ቅዱሳችሁን ቤታችሁ ስትሄዱ አጥኑት። ከጊዜ የተነሳ ይህንን ብዙ ማለት ስለማችል መዝሙረ ዳዊት ምዕራፍ ሁለት ላይ እንደዚህ የሚል መጽሐፍ ላይ ታገኛላችሁ። መዝሙረ ዳዊት ምዕራፍ ሁለት ላይ ሲጀምር ዳዊት አህዛብ ለምን ከንቱ ነገርን ይናገራሉ? ወገኖች ስለምን ያጉረመርማሉ? የሚል አይነት ሀሳብ ነው የሚጀምረው መሰለኝ። ልክ ነው? ልክ ነኝ? ከዛ በኋላ እንደዚህ ይላል፣ የምድር አህዛብ አለቆችና የወገኖች አለቆች ተሰብስበው እንዲህ ሲሉ ተማከሩ፣ በመሲሁና በእግዚአብሔር ላይ እንዲህ አሉ፣ ኑ ማሰሪያቸውን ከላያችን ላይ እንበጥስ። አይደል የተናገሩት? እንደዚህ ሲሉ ተማከሩ። ምን ማለት ነው? የአህዛብ አለቆች የሚለው ሮማውያኖችን ጲላጦስንና አብረውት የነበሩትን ነው። እንደገና የወገኖች አለቆች ካህናቶቹንና ኢየሱስ ይሙት ይገደል ብለው ህዝብ ያሳመፁትን ነው። እነሱ አንድ ላይ ሆነው እንዲህ ብለው መከሩ፣ ይሄ መሲህ በላያችን እንዲነግስ አንፈልግም። ስለዚህ ምን በለው? አስወግደው። ለካ በነቢዩ በዳዊት ሲነገር እንደዚህ ተብሎ ነው የተነገረው፣ በእግዚአብሔርና በማ ላይ በመሲሁ ላይ እንዲህ ሲሉ ተማከሩ። ከዛ ማሰሪያቸውን ከላያችን ላይ ምን እንበል? እንበጥስ። ያላቸውን ቀንበር ያላቸውን ጫና ከላያችን ላይ እናስወግድ፣ መንግስታቸው እኛን እንዳይገዛ እናድርግ ብለው ተማከሩ። ከዛ ምንድን ነው የሚለው? ገመዳቸውንም ከእኛ እንጣል። ከዛስ ምን አለ? በሰማይ የሚኖር ምን ይላል? አሁን የወላችሁ ገመዳቸውን ከእኛ እንጣል ያሉ ጊዜ እኮ ለጲላጦስ ምን ብለው ሰጡት? ኢየሱስን አሳልፈው ሰጡት። መጽሐፍ ቅዱስ ሲናገር ግን በሰማይ የሚኖር እርሱ ምን እያለ ነው? እየሳቀ ነው። ኢየሩሳሌም ላይ ሰው እያለቀሰ ነው። ሴቶች ደረታቸውን እየደቁ ነው። ኢየሱስ እየተገረፈ ነው። ሰማይ ላይ ግን ያለው ምን እያለ ነው? እየሳቀ ነው። ከዛ በኋላ ምን አላቸው? ጌታም ይሳለቅባቸዋል። ከዛ ምን አላቸው? በዚያን ጊዜ በቁጣው ይናገራቸዋል። ከዛስ በመዓቱም ያውካቸዋል። ፀሐይ ምድር ብርሃኗን ከለከለች፣ ምድር ተናወጠች። ከዛስ እኔ ግን ብሎ ተናገረ። ምን አለ? ንጉሴን እናንተ ያስወገዳችሁትን ንጉሴን እኔ ምን አልኩት ይላል? ሾምኩት፣ በተቀደሰው ተራራዬ ላይ በጽዮን ላይ ሾምኩት ይልና ከዛስ ትእዛዙን እናገራለሁ፣ የንግስናውን ሹመት። እሺ። እግዚአብሔርም አለኝ አንተ ልጄን እኔ ዛሬ ወለድኩ። ምን ማለት ነው? ልክ ከሙታን ሲያወጣው በእግዚአብሔር ኃይል የእግዚአብሔር ልጅ ሆነ። ልክ ያን ጊዜ እግዚአብሔር ከሙታን ሲያስነሳው ቢገሉህም እኔ ግን ምን አልኩህ? ሾምኩህ። አንተ ምኔ ነህ? ልጄ ነህ። እኔ ዛሬ ምን ብያሃለሁ? ቀብቻሃለሁ። ከዛ ምን አለው? ለምነኝ፣ አህዛብን ለርስትህ የምድርን ዳርቻ ለግዛትህ ምን እልሃለሁ? እሰጥሃለሁ። ልክ ያን ጊዜ እግዚአብሔር እንደዚህ አለ፣ የምድርን አህዛብ ሁሉ እሰጥሃለሁ። እነሱ ገለውሃል፣ አንተ ግን አህዛብን ትወርሳለህ። የእነርሱ መጣል ለማ ለአህዛብ ብልጽግና፣ የእነርሱ አመፀኝነት ለአህዛብ መዳን ሆነ። ልክ ኢየሱስን ከሙታን ሲያስነሳው እግዚአብሔር እንዲህ አለ፣ እነሱ ገፍተው ቢጥሉህም አህዛብ ግን ይገዙልሃል፣ ለአህዛቦች መድኃኒት ትሆናለህ። አሜን። ከዛ በኋላ ምን ይላል? በብረት በትር ምን ትላቸዋለህ? ትገዛቸዋለህ፣ ትቀጠቅጣቸዋለህ፣ እንደ ሸክላ እቃዎችም ትቀጠቅጣቸዋለህ። ከዛ አሁንም አለ ለነገስታቶች ምክር መከረ እግዚአብሔር ምን ብሎ? ልባችሁን መልሱ፣ ልብ አድርጉ። ከዛስ እናንተ የምድር ፈራጆች ተገሰጹ። ምን አድርጉ? ለእግዚአብሔር ፍርሃት ተገዙ። ለመሲሁ ብትገዙ ይሻላል፣ ምክንያቱም ሁሉን ሊገዛ ተቀብቷል። አሜን። አሁን እንድታዩልኝ የምፈልገው ምንድን ነው? የእግዚአብሔር ፕሮግራም የናዝሬቱ ኢየሱስ ክርስቶስን በቀኙ ማስቀመጥ ብቻ ሳይሆን አህዛብንም እስራኤላውያኖችም ከእግሩ በታች አድርጎ ንጉስ ማድረግ ነው። አሜን። ስለዚህ አሁን ወዴት ነው እየሄድን ያለ ነው ካላችሁ፣ በዘመን መጨረሻ ላይ
በምድር ዙሪያ ላይ ያለችዋ የክርስቶስ ቤተ ክርስቲያን በወንጌል ስብከት ሊገቡና ሊድኑ የሚገባቸውን ሰዎች ሁሉ የማዳን ዘመን ይሰጣታል። አሜን። በቢሊየን የሚቆጠር ህዝብ አለ። በቢሊየን የሚቆጠር ህዝብ ወንጌል ይሰማል። የመጨረሻው ዘመን ወንጌል ለፍጥረት ሁሉ ምን ይባላል? የመንግስቱ ወንጌል ይሰበካል። ኢየሱስ ሊመጣ ነው የሚባለውም ወንጌል ይሰበካል። ምድር ለጌታችን ለክርስቶስ ኢየሱስ ልትሆን የሚል ወንጌል ይሰበካል። አዳኝ ኢየሱስ ነው የሚል ወንጌል ይሰበክና በምድር ሁሉ አሕዛብ ዘንድ ይህ የመንግስት ወንጌል ከተነገረ በኋላ አይደለም የሚለው መጨረሻው ያኔ ይሆናል። ልክ ያ ፕሮግራም ሲያልቅ at the same time simultaneously እዚህ ደግሞ እስራኤል ጋር ደግሞ በመሲሁ መምጣት ላይ የእስራኤላውያኖች ልብ ይዘጋጅና በጌታ ስም የሚመጣ ምን ይሁን ብለው ሲሉ ሁሉ ሲገጣጠም ኢየሱስ በሰማይ በክብር በደመና ይመጣል። ያን ጊዜ የሙታን ትንሳኤ ይሆናል። ያን ጊዜ የእስራኤል መዳን ይሆናል። ያን ጊዜ ኢየሱስ በምድር ላይ መንግስቱን ይጀምራል። አብራችሁ ናችሁ? አሁን ጳውሎስ ይሄንን ነው እያላቸው ያለው። ስለዚህ የኔና የናንተ ከሙታን መነሳት የተያዘው ከማጋ ነው? አይበለውና ኢየሱስ ክርስቶስ ካልመጣና የምድር ወራታችንን የስጋ ወራታችንን ጨርሰን ወደ አፈር ከገባን ትንሳኤያችን የተያዘው ከማጋ ነው? አማራጭ የላችሁም። ስለዚህ ይወላችሁ ትንሳኤያችሁ ሳይቀር ከማጋ ተያይዟል፣ ከእስራኤል መዳን ጋር ተያይዟል። ስለዚህ ይሄንን እውነት ለሰው ሁሉ መናገር አለብን። እግዚአብሔር ላንለያይ ገምዶናል፣ ላንፋታ ቀልፎናል። አማራጭ ስለሌለን በእግዚአብሔር አጀንዳ ውስጥ ገብተን ወንጌል ለነርሱ እንዲደርስ ኢየሩሳሌም ሰላም እንድትሆን የእግዚአብሔር አጀንዳ እንዲፈጸምባት የእግዚአብሔር ክብር እንዲገለጥባት ክብር ለእግዚአብሔር ይሁን እውነቶች እንዲታዩባት እግዚአብሔር ስለዛች ምድር የተናገረው የትንቢት ቃል እንዲፈጸም መጸለይ አለብን። ክብር ለእግዚአብሔር ይሁን። እነዚህ ነገሮች ይሆኑ ይከተላሉ። በዛው ልክ በቤተ ክርስቲያንም ክብር ይጨምራል። በዛው ልክ የሪቫይቫሉ ኢንቴንሲቲ እየጨመረ ይሄዳል። ኢየሱስ ጌታ ነው። የመጨረሻው ዘመን የበዓላም ሰውን አይነት ያጠፈ ክብር በምድር ላይ ይመለሳል። ያን ጊዜ ስመጥር ነብይ ስመጥር ሐዋርያ አይደለም የሚኖረው፣ ስመጥር ክርስቶስ ነው የሚኖረው። ያን ጊዜ የክርስቶስ አካል በውበቷ መገለጥ ትጀምራለች። ባህላችንና የኛን የግል ጉዳይ ሳይሆን የምናሳየው ያኔ የእግዚአብሔርን ዘላለማዊ አጀንዳ ለመፈጸም የተዘጋጀ ህዝብ ይነሳል። ተስፋችን ይሄ ነው። ባረካችሁ ናችሁ። እኔ ዛሬ ስል ነበር እግዚአብሔር ሆይ ይሄን እኔ ባላይ ልጄ ግን ያየዋል። ለልጆቼ እውነቱን ነግሬ አልፋለሁ። ተዘጋጅተው መሲሁን የሚያስተናግድ የመጨረሻ ኦሜጋ ጄኔሬሽን ሆኖ የማይበሰብስ አካል የሚወስዱ ልጆቻችንን በእውነት ማቅናት ማዘጋጀት አለብን። እኛ ባንደርስ እነርሱ ይድረሱ፣ ግን ሲደርሱ ኢየሱስ ክርስቶስን በክብር የሚቀበሉ በድንቅ በተአምራት በምልክት መንግስቱን የሚሰብኩ ሙታንን በማስነሳት እንደ ኖርማል የሚሆንበት ዘመን። እውነቴን የምላችሁ ለምጻምን ማንጻት፣ ሙታን ማስነሳት፣ ሽባ መተርተር፣ ደንቆሮ ማሰማት፣ ዲዳ ማናገር፣ ይሄ ፍጥረታት ላይ ጉንድሽ ማስተካከል መቀጠል ኖርማል የሚሆንበት ዘመን ይመጣል። ምድር ላይ እንዲህ አይነት ክብር መጥቶ ነው እስራኤላውያኖችንም ወደ መዳን የምድርንም ነገስታቶች ወደ ማስደመም የክርስቶስ አካል ትመጣለች። ክብር ለኢየሱስ ይሁን። አጠገባችን ያለውን በእኛ ዘመን እንዲሆን እንጸልያለን በሉት። የመጨረሻው ዘመን ሪቫይቫል በእኛ ዘመን እንዲገለጥ፣ ክብር በእኛ ዘመን እንዲገለጥ፣ መንግስት ያንተ ናትና ኃይልም ክብርም ምስጋናም ለዘላለም እንደተባለ የእግዚአብሔር መንግስት የእግዚአብሔር ክብር የእግዚአብሔር ችሎታ የእግዚአብሔር ኃይል ለመጨረሻው ዘመን የተዘጋጀ ሪቫይቫል በኢየሱስ ክርስቶስ ስም እንዲገለጥ አባቶይ ብትወድ ኢትዮጵያ እንዲጀምር ብትፈቅድ በኢትዮጵያኖች ላይ እንዲመጣ ምድርን የሚሞላው የመጨረሻው ዘመን ሪቫይቫል ህዝበ እስራኤልን የሚያድነው በወንጌል የሚደርሰው የክብርህን ነው ጸዳል የሚያበራው የሚያስቀናው ሪቫይቫል የክብር መገለጥ በዚች ምድር ላይ እንዲመጣ ይሄ ትውልድ እንዲያየው እግዚአብሔር አራማጅ ትውልድ እንዲነሳ መልእክተኛ ትውልድ እንዲነሳ ክርስቶስን የሚናገር ትውልድ እንዲነሳ እግዚአብሔር ወይ እንድትለመነን እንድትሰማን እንጠይቀሃለን። ከኢትዮጵያ ምድር ወንጌልን በዚህ መልክ ይዞ የሚወጡ ኃያላኖች ይወለዱ። ከኢትዮጵያ ምድር ወንጌልን ለእስራኤላውያኖች ይዞ የሚገለጡ ብርቶች ይነሱ።
ከኢትዮጵያ ምድር እግዚአብሔር ሆይ ያንተን የመዳን ወንጌል ያንተን የሚያስቀና የክብር መገለጥ ይዘው የሚነሱ ብዙ ነቢያቶች ብዙ ሐዋርያቶች ብዙ አስተማሪዎች ብዙ ወንጌል ሰባኪዎች የቤተክርስቲያንን ክብር የሚያስመልሱ እንዲነሱ በኢየሱስ ስም እንጠይቃለን። አባት ሆይ እንጸልያለን በዛች ምድር በመክንያት የላካቸው ወንጌልን ሰምተው የገቡ እግዚአብሔር ሆይ ከኢትዮጵያ የሄዱ ህዝበ እስራኤል ቤተ እስራኤል ቤተ አብርሃሞች በኢየሱስ ስም በሪቫይቫል ይነሱ በሪቫይቫል ይነኩ። ቋንቋቸውን ለምደዋል ባህላቸውንም ተቀብለዋል ምድራቸውም ላይ ገብተዋል ዜግነትም አግኝተዋል አብረው አድገዋል ተዋልደዋልና ሪቫይቫል እግዚአብሔር ሆይ በዛ ህዝብ መካከል ይነሳ። ለእስራኤላውያኖች መዳን የሚሆን የክብር ሪቫይቫል የወንጌል ኃይል እንዲነሳ በኢየሱስም በሞገስ እዛ ያለችው ቤተክርስቲያን እንድትነሳ በብዙ ስደት የምታልፈዋ በእስራኤል ምድር ላይ ያለችዋ በቴል አቪቭ በእስራኤል በኢየሩሳሌም በሃይፋ ያለችዋ ቤተክርስቲያን በሪቫይቫል ትነሳ በክብር መገለጥ ትነሳ። ድንቅና ተአምራት መገለጥ ይጀምር። እግዚአብሔር ሙታን የሚነሱበት ማዕከሎች ይጀመሩ። እግዚአብሔር የማይካዱ ሪቫይቫሎች የማይካዱ ምልክቶች የማይካዱ ጉብኝቶች የማይካዱ የወንጌል እጆች የመንግስት መገለጦች ይምጡ። እግዚአብሔር ወይን ጠይቀሃለን። በዚህ ዘመን አጋጥመን ሩት ከኖሃሚን ጋር እንደተጋጠመች ሩት ያተረፈችውን የቦኤዝን ስጦታ ለኖሃሚን እንዳደረሰች እኛም በክርስቶስ ያተረፍነውን ስጦታ ለእስራኤላውያኖች ለህዝበ እስራኤል ማድረስ እንድንችል ሞገስ ስጠን፣ አቅም ስጠን፣ ብርታት ስጠን፣ ብልጽግናን ስጠን፣ እግዚአብሔር ወይ ጸጋን ስጠን። ወደዛ መድረስ እንድንችል በሆነ አጋጣሚ አጋጥመን በሆነ መንገድ አጋጥመን በሆነ መንገድ አጋጥመን በሆነ መንገድ አጋጥመን በሆነ መንገድ አጋጥመን ኖሃሚን ወደ ሞአብ ተሰዳ ሩትን እንደተጋጠመቻት ህዝብ እስራኤል ወደ ኢትዮጵያ ተሰዶ ወደ ራሻ ተሰዶ ወደ ተለያየ ሀገር ተሰዶ እግዚአብሔር ወይ እንደተጋጠመ ከኢትዮጵያ ጋር በተጋጠሙበት መጋጠም የኢትዮጵያዋ ቤተክርስቲያን ውለታ መላሽ ትሁን። በኢየሱስም ውለታ መላሾች ይነሱ። እግዚአብሔር አባቶ ይጠይቃለሁ። ይሄ ጉባኤ ይሄን መስራት ባይችል ግን በዚህ ምድር ላይ እንዲህ አይነት ትውልድ ይነሳ። ይህን ጉባኤ እግዚአብሔር ሆይ ይህንን ማድረግ ባይችል ምናልባት ለዚህ ባይታደም ግን ደግሞ እግዚአብሔር ሆይ የሚነሳ ትውልድ ይምጣ። እናመሰግንሃለን። ይሄ በመካከላችን ስለሚሆን ተመስገን። ደግሞም ለእኛ ብዙ ሞገስ ብዙ ክብር ለዚህ ጉባኤ እግዚአብሔር ሆይ አመለካከት ለቀየረው እሺ ላለው የበረከትና እግዚአብሔር ሆይ መትረፍረፍ ዘመን ይሁን። በሚበላ በሚጠጣ ጉዳይ ማንም ጥያቄ የማያቀርብ ይጨመራል የተባለው ነገር ርዕሱ የማይሆንበት የሚጨመረው ነገር የበረከት ጉዳይ የማይሆንበት የሚጨመረው ነገር ሁሉ እንደ በረከት የማይቆጠርበት ትውልድ በዚህ ቤት ይብዛ። እናንተ አስቀድማችሁ መንግስቱን ጽድቁን ስትፈልጉ ሌላው ይጨመርላችኋል እንዳልክ መንግስትን እየፈለገ ነውና ይሄ ህዝብ በኢየሱስ ስም ሌላው ይጨመር። እግዚአብሔር ሆይ በረከት አይደለም ጭማሪ ነው። በረከቱ መንግስትህ ነው። በረከቱ ጽድቅህ ነው። በረከቱ አሁን የተቀበልነው እውነት ነው። ሌላው ሁሉ ትርፍ ነው። ሌላው ጭማሪ ነውና የሚበላው የሚጠጣው ይጨመር። ጭማሪ ያልካቸው ነገሮች ሁሉ በዚህ ህዝብ ላይ ይምጣ። ጭማሪ ያልካቸው ነገሮች ሁሉ በዚህ ህዝብ ላይ ይትረፍረፍ። እናመሰግንሃለን። የሰማነው እውነት ሁሉ አብሮን ይቆይ እንዲያፈራ ይሁን በኢየሱስ ስም አሜን። የዓለም ክፍል ሆናችሁ አገልግሎታችን የምትከታተሉ የእግዚአብሔር ቤተሰቦች ሰላም ለእናንተ ይብዛ። እንደምን አላችሁ? ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ሰሞኑን በዩቲዩብ ላይ በጀመርነው የእግዚአብሔር መንግስትና የመጨረሻው ዘመን በሚል ርዕስ ያስቀመጥናቸውን ተከታታይ ትምህርቶች እየተከታተላችሁ ያላችሁ፣ ከዚህም በኋላ የሚወጡትን ቀጣይ ትምህርቶች የምትከታተሉ ቅዱሳን፣ በእነዚህ ትምህርቶች ዙሪያ ማንኛውም አይነት ጥያቄ ቢኖራችሁ እንዲብራራላችሁ የምትፈልጉ የተፈጠረባችሁ ጥያቄ ቢኖር ከዛም ውጪ ደግሞ በመጨረሻው ዘመን ጉዳይ ላይ እኛ በትምህርታችን ያልዳሰስ ነውና ልትጠይቁ የምትፈልጉት ጉዳይ ቢኖር አሁንም ደግሞ ባለው ወቅታዊ ዓለማችን እያለፈችበት ባለው ሁኔታ ላይ መንፈሳዊ ማብራሪያና ጥያቄ እንዲመለስላችሁ የምትፈልጉት ነገር ቢኖር በዩቲዩብ ላይና በፌስቡክ ላይ በምናስቀምጠው አድራሻችን
ጥያቄዎቻችሁን እንድትልኩልን እና እኛም የእናንተን ጥያቄ አድሬስ የምናደርግበት የተለየ ልዩ ዝግጅት ለማድረግ ስለምናስብ ለዚህ የሚያስፈልጉንን ጥያቄዎች ከእናንተ መሰብሰብ አስበናል እና ይህንን በማድረግ አብራችሁ እንድትተባበሩ ቀጣይ ማንኛውም ሰው ህይወት ውስጥ የሚመጡ ወደ አይምሯችሁ የሚመጡ ጥያቄዎችን የሌሎችንም ሰዎች ጥያቄ ማብራራት እንድንችል መመለስ እንድንችል በአድራሻዎቻችን በዩቲዩብ ላይ በምታገኙት አድራሻ ወይም ስልክ ቁጥር ወይም ደግሞ ኢሜይል እንድታደርጉልንና ጥያቄዎቻችሁ እንድትልኩ በጌታ ፍቅር እንጠይቃለን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ተባረኩ።